ትዳር ነው። ከአሜሪካ ስለመጣ የተዘረጎ ከአንድ ፕላኔት ወደ ነው እና ከሌላ ፕላኔትም ይምጣ ግን ይሄ እንደ ልክ አይደለም። ማውለቅ አይቻልም። እድሜ ልክ ነው እና በቃል ኪዳን ነው እና ደግሞ በእግዚአብሔርም በሰው ፊትም በእርስ በርሳቸው ፊትም ቃል ኪዳን ገብቶ የሚጋቡ ጉዳይ ስለሆነ በጥንቀት ማጥናቱ የእድሜ ጉዳይ ማየት በጣም አስፈላጊ ነው። ሰውዬ ከጋነ ጋብቻው እድሜው እኩል ነው ከልጅቷ ጋራ ወይም ደግሞ ከሰውየው ጋራ እና እነዚህ ነገሮችን በጥልቀት ማጥናት በጣም አስፈላጊ ነው ለማለት ነው። እና አሁን የአንቺ ጥያቄ እስከ ስንት ዓመት ቢቆዩ ይሻላል ለምለው ከሁለት እስከ ሶስት ከበዛ እስከ ሶስት ተኩል በማካከል ቢሆን ልጁ ማይከማመቱ የመጠናናት ጊዜ ይሆናል እና ይገኛቸው ላይ ነው ረዥም እንዳለችው እንዲህ አርጉ ይሄን አርጉ ማለቱ ብቻ ሳይሆን ራሳቸው የሚገቡበት አላፊነት ስለሆነ ራሳቸው አውጥቶ ሰው ስለተናገረ ሳይሆን ይህን ይችላለ ወይ አሁን ይህን አላፊነት መሸከም ይችላለ ወይ ብሎ ልጅቷም ልጁ አላፊነት ነው ሲፈልገውን ሆነ ጋብቻ ከመጀመሩ በፊት ስላለ ስለ ጭኝነት ጊዜ ነው አሁን እየተነጋገርን የነበረው።